በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን የምግብ ዋስትና ለማረጋገጥ እየተሰራ እንደሚገኝ ተገለጸ። የከተሞች የምግብ ፕሮግራም በ2009 ዓ.ም 11 ከተሞችን በመያዝ ወደ ስራ የተገባበት ሲሆን በአዲስ አበባ ብቻ ከ400,000 በላይ ዜጎችን በፕሮግራሙ ተጠቃሚ ማድረግ ተችሏል ሲል የምግብ ዋስትናና ለማታዊ ሴፍቲ ኔት ኤጀንሲ ምክትል ዳይሬክተር ታምራት ስቲፋኖስ ተናግረዋል። ብሩክታው ይተገኝ ቀጣዩን ዘገባ እንዲያዘጋጅቷለች። የምግብ ዋስትናና ለማታዊ ሴፍቲ ኔት ፕሮግራም በሀገራችን በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ስራ ሲሆን በከተማችን አዲስ አበባ በ10ም ክፍለ ከተሞች ተግባራዊ ሲሆን ቆይቷል። በ2009 የተጀመረው የፕሮግራም ከፍተኛ ጥቅም በማምጣቱና የማህበረሰቡም ተጠቃሚነት ማደጉን ኤጀንሲው ምክትል ዳይሬክተር ታምራት ስቲፋኖስ ተናግረዋል። የፕሮግራሙ ያመጣቸው ፋይዳዎች በራሱ የኢምፓክት አሰስመንት ያለን ባንክ ያጠና ያለው እንደተጠበቀ ሆኖ እኛ በራሳችን መንገድ ማኔጅ ያደረግናቸው 5 ወይንም 4 ዋና ዋና የተሻሉ የሚባሉ ውጤቶችን ማየት ይችላል። አንደኛውና የመጀመሪያው የሥራ ባህል እንዲዳብር አድርገና ይሄን በልበ ሙሉነት እንድናገራለን። ምክንያቱም ራሳቸውም ስለሚናገሩት ነዋሪዎች። ስለዚህ የሥራ ባህል ከጊዜ ወደ ጊዜ መጀመሪያ መስራት እየቻለ እኮ ቤት ቁጭ ብሎ የነበረ ነው ወይንም ደግሞ ስራ ውስጥ ያለበረ ሰው ነው በዚህ ፕሮግራም ይጣቀም። ስለዚህ አንዱ የስራ ባህል ማሻሻል ይችላል እነዚህ የምግብ ዋስትና ተጠቃሚ ይዘን። ሁለተኛው እነዚህ ነዋሪዎች ባንክ ቢባል ነገር አቁ በዚህ ፕሮግራም ከተታወቁ በኋላ ነው ማን ነው ከተጣቀፉ በኋላ ነው ባንክ ሄደው ውክ ከፍተው መቆጠብ መጀመር ይችላሉት ማለት ነው። ስለዚህ ለቁጠባ ባህል መዳበር ራሱን አስችሎ የመጣው ፋይዳ ቀላል አይደለም። በሶስተኛነት ምናነሳውና የተሻለ ነው ሁለንም ደግሞ ምንናገረው በማህበረሰቡ ዘንድ ያላቸው ተቀባይነት ከጊዜ ወደ ጊዜ እየጨመረ ይሏል። ይህ ለማታዊ ሴፍቲ ኔት ስራ በ2009 ዓመተ ምህረት ቢጀመርም የመጀመሪያው ምዕራፍ በ5 ዓመት ቆይታው በ121 ወረዳዎች ከ400,000 በላይ የማህበረሰብ ክፍሎችን ተጠቃሚ ማድረግ እንደቻለ ተገልጿል። በመጀመሪያው ዙር ወደ ፕሮግራሙ ገብተው 3 አመታትን በፕሮግራሙ ታቅፈው የቆዩት ክፍሎችም ኤጀንሲው ድጋፍ በማድረግ ራሳቸውን እንዲችሉና ዘላቂ የገቢ ምንጭ እንዲኖራቸው ማድረግ ማስቻሉን በመግለጫው ተነስተዋል። በህመምና በተለያዩ ምክንያቶች ተንቀሳቅሰው መስራት ለማይችሉ የማህበረሰብ ክፍሎችም ቀጥታ ድጋፍ በማድረግ ለችግር ተጋላጭነታቸውን ለመቀነስ እየተሰራ መሆኑ ተገልጿል። ለማታዊ ሴፍቲ ኔት ፕሮግራሙ በዝቅተኛ የኑሮ ደረጃ ላይ ያለውን የማህበረሰብ ክፍል ከተረጅነት ማላቀቅና በስራ መለወጥ እንደሚቻል ለማስገንዘብ በማህበረሰብ አቀፍ ስራዎች ላይ እንዲሳተፉ የሚደረግ መሆኑን ምክትል ዳይሬክተሩ ተናግረዋል። ለከተማ ግብርና ምቹ የማድረግ ስራ ይሄ ስራ ሁለት ጥቅም አለው። አንደኛው እግረ መንገዱን ለከተማ ግብርና ምቹ ያደረጉ ይሄዳሉ አከባቢውን የተመረጠውን ቦታ በመጨረሻም በማህበረሰብ አቀፍ የተጠቃሚ የሚሆኑ ነዋሪዎች የቆይታ ጊዜያቸው እንደ ቀጥታ ድጋፍ ፕሮግራሙ ስካለ አይቆዩ 3 አመት ነው የቆይታ ጊዜያቸው። ሲወጡ የስራ እድል እንዲፈጠርላቸው አመቻችተን ስለሆነ የሚወጡት አንዱ በከተማ ግብርና ስራ እንዲደራጁ የማድረግም ስራ በዛው በ3 አመት እያለሙ የቆዩበትን ቦታ እግረ መንገዱን የተለያዩ የከተማ ግብርና ውጤቶችን ለራሳቸው እየተጠቀሙ ይሄዳሉ። የመጀመሪያ ስራው ለቤተሰቡ ምግብ ማግኘት የሚችልበትን አማራጭ ማስፋት ስለሆነ ያንን ለቤተሰቡ እየተጠቀመ ይሄዳል። ከዛ የተረፈውን የመሸጥ ስራ ያከናውናል ማለት ነው። ስለዚህ በዚህ ሂደት ስለሆነ ሁለተኛው የማህበረሰብ አቀፍ ስራ ለከተማ ግብርና ምቹ ማድረግ ነው። ሶስተኛው የአረንጓዴ ልማት የተመረጡ ቦታዎች በዚህ ፕሮግራም በእርግጠኝነት መናገር የሚቻለው በተጨባጭም ሄደን ነው ያየነው። እነዚህ ነዋሪዎች የሚኖሩባቸው አካባቢዎች አብዛኛው ነዋሪ ደረቅ ቆሻሻ የሚጥልበት ለኑሮ ምቹ ያልሆነ ሳቢ ያልሆነ በእርግጠኝነት የሚኖሩበት አካባቢ ምቹ እንዳልሆነ ይታመናል። ስለዚህ ያንን የሚኖሩበትን አካባቢ ምቹ ማድረግ ነው፣ አረንጓዴ ማድረግ ማስዋብ ስራ ነው። በተጨማሪም በ2014 ዓመተ ምህረት በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ109,000 በላይ ሰዎችን ተጠቃሚ ለማድረግ ከሐምሌ 26 ቀን ጀምሮ በ11 ክፍለ ከተሞችና በ124 ወረዳዎች ኤጀንሲው ምዝገባ እያካሄደ መሆኑን ገልጿል።
በዚህም ሁሉም የማህበረሰብ ክፍል እንዲመዘገብ ኤጀንሲው ጥሪ ያቀረበ ሲሆን የሚወሰደው መረጃ ሀገሪቱ ለምታካሄዳቸው ጥናቶች ግብዓት እንደሚሆን አስተውሰው በፕሮግራሙ ግን ተጠቃሚ የሚሆኑት በዝቅተኛ የኑሮ ደረጃ ላይ ያሉት ክፍሎች እንደሆኑ ጠቁመዋል።